ባለፈው ክፍል ላይ የአሜሪካ ጦር ሰራዊት ከጆባ ለመከላከል ሲሉ ጥይት የማይበሳቸው መኪኖችን ቢያመጡም ወታደሮቻቸውንም ለየት ያሉ ትጥቆችን አስተጣቀው ደህንነታቸውን ለመጠበቅ ቢሞክሩም ጆባ ምንም እንዳልተፈጠረ ነገር ድራሻቸውን አጠፋው። የታጠቁት ትጥቅ የፈለገ ቡሌት ፕሩፍ ቢሆንም መገጣጣሚያቸው መሸፈን ስለማይችሉ ለጆባ ጥሩ ድል ነበር። በሌላ ሙከራቸው ላይ ስለ ጆባ የሆነ መረጃ ለሚያመጣ ሰው $40,000 ሽልማት እንደሚሸለም የአሜሪካ ጦር አወጀ። ነገር ግን ከጆባ ወዲያው አስገራሚ ምላሽ ተላከላቸው። ከጆባ የመጣላቸው ምላሽ እንዲህ ይላል። ከታንካቹ ወይም ሺልድ ካለው መኪናቹ ጭንቅላቱን ከፍ ማድረግ ለቻለ ወታደር $100,000 ሰጠዋለሁ። ብቻ ጭንቅላቱን ከፍ አድርግ፣ ያ የመጨረሻ የምታየው ነገር ይሆናል ብሎ ላከላቸው። ይሄም ስለ ጆባ ከተጻፉ አፈታሪኮች መካከል አንዱ ነው። አንዳንድ በኢራቆች በኩል ስለ ጆባ የተለቀቁ ፊልሞች አሉ። እነዚህ ፊልሞች ጆባ ስራውን እንዴት ሲያከናውን እንደነበር፣ የአሜሪካ ወታደሮችን በስናይፐር እንዴት ሲጨፈጭፍ እንደነበር ይዘግባሉ። ሌላው ደግሞ አንዳንድ የስናይፒንግ ቡድኖች ሲለማመዱ ያሳያሉ። ምናልባት ሲለማመዳቸው የነበረው ጆባ ይሆናል ተብሎ ይገመታል። ይህንንም ዘግበውታል። ሌላው ለአሜሪካኖች ችግር የነበረው የእሱ አፈታሪክና ሲለቀቁ የነበረው ፊልሞች ድፍረትና ተስፋን በኢራቃውያኖች ልብ ያሰራጭ ነበር። በተመሳሳይ ጊዜም በአሜሪካ ወታደሮች ልብ ውስጥ ደግሞ ተስፋ መቁረጥንና ፍርሃትን አምጥቷል። ይህ ማለት ጦርነቱ የስነ ልቦናም ጦርነት ነበር። የአሜሪካ ጦር እንደ አጸፋ የጆባን ታሪክ መጋፈጥ እንዲችሉ የራሳቸውን አፈታሪክ ለመፍጠር ወሰኑ። ለወታደሮቻቸውም ተስፋና ኩራት ለማድረግ ያሰቡት ወታደር ስናይፐር ነበር። ስሙም ክሪስ ካይል ይባላል። ይሄ ክሪስ በአሜሪካ ጦር ሰራዊት መረጃ መሰረት 160 ሰው አካባቢ በኢራቅ ጦርነት ላይ ገሏል ይላሉ። እነዚህ የተረጋገጡ ግድያዎች ወይም ኮንፊርምድ ኪልስ የሚባሉት ናቸው። በሌላ መረጃ ምንጭ ደግሞ የግድያዎቹ ብዛት እስከ 250 ደርሷል ይባላል። ክሪስ ካይል እንደ እውነታው በአሜሪካ ጦር ሰራዊት ታሪክ ውስጥ ትልቅና ብዙ ግድያዎችን ያስመዘገበ ስናይፐር ነው። ከገደላቸውም ሰዎች መካከል ሴቶች ነበሩ። ይሄ ደግሞ የተረጋገጠ ነው፣ ራሳቸው ነው ያሉት። ከኢራቅ ተቃውሞ ኃይል የመጣ ወሬ አይደለም። በእርግጥም ክሪስ ካይል በኢራቅ ውስጥ የመጀመሪያ ግድያዎቹ መካከል እንደተረካቸው አንዲት ሴት ቦምብ ይዛ ወደ አሜሪካ ወታደሮች እየሮጠች ነበር። ክሪስ ካይልም ጠመንጃውን ወደ እሷ ዙሮ ገደላት። ሌላው ደግሞ ከገደላቸው ሰዎች መካከል ህጻናት ለራሱ እንዳሉ ተነግሯል። ነገር ግን ይሄ 100% አልተረጋገጠም። አንዳንድ የመረጃ ምንጮች ግን ገልጸውታል። ህጻናቶችን የገደሉበት ምክንያትም አሜሪካኖች የሚገልጹት እንዲህ ብለው ነው፣ ወይ ቦምብ ይዘው ነበር ወይ ደግሞ ወታደሮቻችን ላይ አደጋ ሊያስከትሉ ነበር ነው የሚሉት አብዛኛውን ጊዜ። የሚገሉትን ይገሉና ከዛ በኋላ ተቃዋሚዎች ቴሮሪስት ናቸው፣ አሸባሪዎች ናቸው ይላሉ። እነዚህ ተቃዋሚዎች ግን ሀገራቸውን፣ ሴቶቻቸውንና ልጆቻቸውን ነው ከወራሪዎች እየተከላከሉ ያሉት። የአሜሪካ ጦር ይህን ሰው ነው ለወታደሮቻቸውና ለራሳቸው አፈታሪክ ሊያደርጉት የሞከሩት። ከዛ የእሱን ስም ማስጠራት፣ በችሎታዎቹና በገደላቸው ሰዎች ብዛት መፎከር ጀመሩ። እንደ አውሮፓውያን አቆጣጠር በ2014 ላይ ለራሱ ፊልም ሁላ ሰሩለት፣ አሜሪካን ስናይፐር የተባለ ፊልም። በዛ ፊልም ውስጥም ባለ አፈታሪኩ ስናይፐር ጀግናውና አሸባሪዎችን የሚዋጋ አድርገው አሳዩት። እንደውም የታሪኩ መጀመሪያ ካሜራ ላይ ያስቀመጥኩላችሁ ቪዲዮ ክሊፖች ከዚህ ፊልም ናቸው። ጆባን የሚገልጽ ካራክተርም አስቀምጠው ነበር። እዚህ ጋር ጥያቄ ሊፈጥርባችሁ ይችላል። ፊልሙ አሜሪካዊ ከሆነ አላማውም የአሜሪካውን ስናይፐር ስም ለማስጠራትና ለማድመቅ የተሰራ ከሆነ እንዴት ጆባን ፊልሙ ላይ በዚህ ችሎታና ጉልበት ሊያቀርቡት ቻሉ ልትሉ ትችላላችሁ። እንደዚህ አይነት ነገሮች የሚፈጠሩት ጠላት ትክክለኛ ባላፈ ታሪክና ጀግና ሲሆን ነው። ስለ ታሪክ፣ ስለ ወታደሮች፣ ስለ ስናይፐር ማውራትና መወደስ ፈልገህ ፊልም ስትሰራ ለራሱ ሳትፈልግ በግድህ የጠላትህን ወይም የጆባን ችሎታ ሰዎችና ስራዎች ለማሳየት ትገደዳለህ። ምክንያቱም ይህን ካላደረግ ውሸት እንደሆነ ይነቃና ውሸታም ሆነ ትቀራለህ። አስቡት፣ ይሄ የአሜሪካ ፊልም ጆባን በዚህ ጉልበትና ጀግንነት ካሳየ እውነተኛው ታሪክ እንዴት ቢሆን ነው? ሆኖም ግን በፊልሙ ላይ ጆባን እንደ ቴሮሪስት ነው ያቀረቡት። በፊልሙ መጨረሻም ክሪስ ካይል ጆባን ሲገል አሳዩ። ያው ግን ይሄ ቁልጭ ያለ ውሸት ነው። በእውነቱ ክሪስ ካይልም ሆነ ሌላ ሰው ጆባን ሊገሉት አይደለም፣ በጦር ሜዳ ላይ ለራሱ ሊቀርቡት አልቻሉ። እነዚህን ሁለት ስናይፐሮች ብናወዳደር ማን ትክክለኛ ጀግና እንደሆነ ግልጽ ይሆንልናል። ክሪስ ካይል ከወራሪ ኃይል ነበር፣ ጆባ ግን ለሀገሩ ለመከላከል ነበር ሲዋጋ የነበረው። ክሪስ ካይል ከጀርባው የሚደግፈው ትልቅ የጦር ሰራዊት ታንኮች፣ ድሮኖችና የተለያዩ ሞደርን መሳሪያዎች ነበሩ። ጆባ ግን በአላህ ከመመካ እና ከተወሰኑ ተቃዋሚ ወንድሞቹና ባልደረቦቹ ውጪ ሌላ ሰው የለውም። ክሪስ ሞደርን መሳሪያዎችን ይጠቀም ነበር። እንደውም ቴሌስኮፕ ብቻ የጆባን ጠመንጃ ያክላል ማለት እንችላለን። የጆባ መሳሪያ ሀገር ውስጥ የተሰራ ከ200 ሜትር ርቀት በላይ የማያልፍ ኖርማል ጠመንጃ ነው የሚጠቀመው። ወደ ግድያ ብዛት ስንመጣ ደግሞ ክሪስ 250 ሰው ገድሏል፣ ከኢራቅ ተቃዋሚዎች። በመካከላቸውም ሴቶችና ህጻናት አሉ።
جوبا دمو 720 امريكا وتادروچن گلوال انزي قطروچ يتگلصوت با امريكا طور سراويت مرجا مسرات لكريس با عراق تقاواميوچ مرجا مسرات دمو لجوبا ود مدبق طب فطنت بلطتنا مواغات چلوتا كمتا بقلالو جوبا بلطو اندميگني نايالن باچرو انزين ሁለት گلسهوچ كاودادرن بيتينيوم نگر جوبا شنافي يونال اسكي زيگه انانترم حساب كومنت لا اسكنتولين امريكانوچ منم انكون يسنايپراچون سم لمادمك فيلم بيشرولتم هونا تاريخ بيصفولت مچيم يبغداد سنايپر درجا لا يدرسم ليلا بتام اسف ፋሪ ነገር የሚባለው ክሪስ እንዴት እንደሞተ ልንገራችሁ በ2009 ዓመተ ምህረት ክሪስ ካይል ጦራታ ወጣና ሄዶ ተኩስ መለማመጃ ማከል ቴክሳስ ውስጥ ከፈተ አመታት አልፈው 2013 ዓመተ ምህረት ላይ ክሪስ ካይል ከጓደኛው ኤዲ ሮዝ ጋር ነበር ኤዲ የክሪስ ጓደኛ ጦር ሰራዊት ውስጥ አንድ ላይ ተዋክተዋል ቅርብ ጓደኞች ነበሩ ክሪስ ምንም የጥፋተኝነት ስሜት ባይሰማውም ኤዲ ግን ጦርነቱ ላይ ባያቸው ነገሮች የተነሳ ትራውማና የህሊና መዛባት ነበረበት ከዛ ሳይኮሎጂካል ችግር ገጥሞት ነበር ስኬዞፍሪኒያ በተባለ በሽታ ስኪያዝ ድረስ ከሆስፒታል ወደ ሆስፒታልም ይዘዋወራል ግን ሊድን አልቻለም ክሪስም ሊያግዘው ይሞክር ነበር ይሄንን ትራውማ እንዲያልፍ ከመጥቶለት ሐሳቦች መካከለ አንዱ ኤዲን ወደ ተኩስ መለማመጃ ማከል መውሰድና በድጋሜ ከመሳሪያዎችና ጥይቶች ጋር እንዲላመድ ማድረግ ነበር እንዴት እንደዚህ አይነት የሚገርም አይዲያ እንደመጣለት አላውቅም ሰውየው ከጦርነትና ከመሳሪያ ትራውማ አለበት በዛ ላይ የህሊና ህመምተኛ ነው ወደ ተኩስ መለማመጃ ቦታ ለመውሰድ ማሰብ ምን አይነት ጭንቅላት ቢኖር ነው ይሄ ያላህ ስራ ነው እንደዚህ አይነት ጭፍን ሐሳብ እንዲያስብ ያደረገው ለማንኛውም ከኤዲ ጋር ተኩስ መላመጃ ቦታ ሄዱ ኤዲም ሽጉጡን ያዘ ከዛ ክሪስ ጀርቦን ከሰጠው በኋላ ኤዲ ሽጉጡን ወደሷ ዙሮ ተኮሰበት ክሪስ ወዲያው መሬት ላይ ወድቆ ሞተ ጓደኛው በተኮሰው ጥይት ያላህን ስራ ተመልከቱ እሱ ኢራቃውያኖችን በሰላም ሀገራቸው ሂዶ እንደገደላቸው ሁላ የሱ ሞትም ወደ ሀገሩ ተመልሶ ሰላም ሆኖ በሚኖርበት ቦታ እንዲሞት ተጻፈለት በዛ ላይ ደግሞ የራሱ ተኩስ መላመጃ ውስጥ ጓደኛው በተኮሰው ጥይት ኤዲን ካሰሩት በኋላ በጭንቅላቱ በሽቶች ምክንያት ማበዱ ተረጋገጠ ምንም አይነት ነገር ግልጽ በሆነ መልኩ ማብራራት ሁሉ አይችልም ነበር እና የክሪስ ካይል አማማት ይሄን ይመስላል ወደ ጆባ ስንመለስ በ2006 እና በ2009 ዓመተ ምህረት መካከል እንደጠፋ እርግጥ ነው ከዛ ከአመታት በኋላ ከኢራቅ ተቃዋሚዎች መረጃ ምንጭ ጆባ በአሜሪካውያኖች ታስሯል ነገር ግን ጆባ መሆኑን አላወቁም ከተቃዋሚዎች ጋር አብሮ ነበር ያሰሩት ያ ለአመታት ስቃይ ሲያበላቸው የነበረው ጀግና ስናይፐር መሆኑን ሳያውቁ እንደሌሎች ተቃዋሚዎች አስበውን ያሰሩት ማንነቱ ድብቅ ስለነበር በዚሁ መረጃ መሰረትም ጆባ ስርቤት ከገባ በኋላ ሲያሰቃዩት ነበር ስቃይ ሲበዛበትም ሞተ ይሄ መረጃም 100% አልተረጋገጠም ይሄን መረጃ የለቀቁት ምንጮችም መረጃውን ከብዙ አመታት በኋላ ወይም ከታሰረና ከሞተ በኋላ ነው የለቀቁት የዚህ አላማም አሜሪካኖች አስረን ገደልነው ብሎ እንዳይደሰቱ ነው ይሄ ታሪካዊ ሰው አእምሯቸው ውስጥ እንዲቀመጥ ይፈልጉ ነበር ያም ሆነ ይሄ ሞቶ ከሆነ ኢንሻአላህ ሸሂድ ይሆናል አላህም ጥሩ ስራውን ይቀበለው ምንም ቢሆን ይህ ሰው እንደ ታሪክ በኢራቃውያኖች በአረቦችና በሙስሊሞችም ልብ ውስጥ እንደሚቀመጥ የታወቀ ነው በዚህ መልኩ የታሪኩ መጨረሻ ላይ ደርሰናል ላይክ ማድረጉን ማትርሱ አብዛኛው ሰው ሰብስክራይብ አላደረገም ሰብስክራይብ ያረጋችሁ ሌሎች ታሪኮችም ሲለቀቁ ኖቲፊኬሽን እንዲደርሳችሁ የደውል ምልክቱን ተጫኑ በሌላ ታሪክ እስክንመለስ ሰላም ቆዩ